እንደምናላችሁ ተመልካቾቼ፣ ዛሬ ደግሞ በሌላ ቪዲዮ መቀብ እያለሁኝ በጣም ቀላል የሆነ በአስር ደቂቃ ውስጥ አዘጋጅተን ዊኬንድ ላይ ወይንም መክሰስ ላይ ለልጆቻችን ለራሳችን ሰብሰብ ብለን ቤተሰብ ልናጣጥመው የምንችል የቁርስ አይነት በጣም ቆንጆ የሆነ ይዤላችሁ መጥቻለሁ። ሊጥ ማብካት የለም ምን የለም። እንደምትመለከቱት ይሄንን ዳቦ እንደዚህ አድርጌ ቆራርጠዋለሁ። ማንኛውንም የዳቦ አይነት መጠቀም ትችላላችሁ፣ ከቶስት በስተቀር ማለት ነው። ቶስት ከተጠቀምን አይሆንም ይቦካብናልና ሰው። ይሄንን እንደዚህ አድርጌ አራት ዳቦ ነው እዚህ ጋር የተጠቀምኩት፣ እሱን ቆራርጠዋለሁኝ። እዚህ ጋር ሁለት እንቁላል አለኝ፣ እንደገና ደግሞ አንድ ኩባያ ወተት አለኝ። እሱን በደንብ አድርጌ አደባልቀዋለሁ። ከዛ የገበታ ቅቤ አለኝ እዚህ ጋር የቀለጠ ሆኖ አራት የሾርባ ማንኪያ ነው ያደረግኩት። ከዛ አንድ የሻይ ማንኪያ ደግሞ ቫኒላ አደርግበታለሁኝ። ከዛ እሱን ማደባለቅ ነው። ግማሽ ኩባያ የሚሆን ደግሞ ቡኒው ሱካር አለኝ ማለት ነው። ቡኒው ሱካር ካልተገኘ ደግሞ ነጩንም መጠቀም ይቻላል። ነጩን ሱካር የምንጠቀም ከሆነ ግን ትንሽ ቀረፋውን በዛ እናደርገዋለን። እዚህ ጋር የተጠቀምኩት የተፈጨ ቀረፋ ደግሞ አንድ የሾርባ ማንኪያ የሚሆን ነው። ምክንያቱም ነጩ ሱካር ሲሆን ትንሽ ከለሩ እንደዚህኛው ከረሜል አይሆንልንም፣ ቆንጆ ከለር አይሰጠንም። ከዛ እዚህ ጋር መጋገሪያዬን በደንብ አድርጌ በዘይት እንትን ብየዋለሁኝ፣ ጠርጌዋለሁኝ። ከዛ ከላዩ ላይ ያደባለኩትን የሱካርና የቀረፋ እንትን መጀመሪያ ላይ እነሰንስበታለሁ በደንብ አድርጌ። ከዛ ዳቦዬን እዚህ ጋር እንደምትመለከቱት እየነከርኩኝ ያለው ሶስ ላይ ከዛ ወደዛ ውስጥ አደርጋለሁኝ ማለት ነው። ቅቤው ረጋ እንደማለት ሊል ይችላል፣ ግን ኢትስ ኦኬ፣ ምክንያቱም እዛ ውስጥ ገብቶ ያው ይቀልጣል ሲጋገር ማለት ነው። ከዛ በኋላ ያንን ነክሬ ካደረግኩ በኋላ እንደምትመለከቱት የሱካሩን ከላይ ነሰንስበታለሁ ማለት ነው። ልክ የምናደርገው እንዴት ነው ሞንኪ ብሬድ እንደሚሰራው ሆኖ፣ ይሄ ግን ያለምንም ሊጥና ማብኳት አይጠበቅብንም። ኩፍ ማለት ምናምን የሚባለው ነገር የለም ማለት ነው። በጣም ፈጣን ቀላል ነው። ግን እንደዛ እንደ ሞንኪ ብሬድ ነው ማለት ነው የሚሆነው። ጣዕሙም እንደዛው ነው። ሁሉ ነገሩ እንደዛው ነው የሚሆነው ማለት ነው። ከዛ በቃ እንደዚህ እየነከርን ሁሉንም ነገር እንጨርሳለን ማለት ነው። በጣም ደስ የሚለው ነገር ፍጥነቱ ነው። በጣም ቀላል አሰራር ነው። ዳቦን ራሱ ስንቆራረጥ እንዳያችሁት እኔ የኪችን መቀስ ተጠቅሜ ኪችን ውስጥ የምጠቀምበትን መቀስ ነው የተጠቀምኩት። እሱን ተጠቅሜ ወዲያው ነው በቃ ያፈጥናል ማለት ነው። ከእጅ በመቆራረጥ ይልቅ ምንም በጠቅላላ ሁሉ ነገር እንደዚህ ለማዘጋጀት 10 ደቂቃ አይፈጅም። ቶሎ ቶሎ ብለን ኦቨን ውስጥ ራሱ እንደሚጋገር ዳቦ ወይ ኬክ ወይንም ሌላ ነገር ጊዜ አይፈጅም። ቶሎ ነው የሚበስለው ማለት ሊጡ መብሰል አይጠበቅበትም። ኦሬዲ የበሰለ ዳቦ ስለሆነ ማለት ነው። ግን አንድ 10 ደቂቃ ራሱ ኦቭን ውስጥም አይፈጅም። ቶሎ ነው የሚወጣው። እየከፈትን ማየት እንችላለን። እንደ ኬክ እና ወይንም እንደ ዳቦ አይደለም፣ ምንም ነገር ስለማይሆን እየከፈትን ማየት እንችላለን፣ በደንብ ብራውን መሆኑን ማለት ነው። ሌላው ደግሞ አሁን ጧት ላይ ተነስተ እንደዚህ መቆራረጥ ይህንን ራሱ ማድረግ ካልፈለግን ማታ ላይ ሁሉን ነገር አዘጋጅተን ነው እንደዚህ በምንጋግርበት እቃ ላይ ሁሉን ዳቦንም ቆራርጠን እንደዚህ በቃ እንደምታዩት አዘጋጅተን በደንብ ሽፍን አድርገን ፍሪጅ ውስጥ አሳድረ ነው ጧት ብድግ እንዳለን መክተት እንችላለን። ኦቭን ውስጥ ምንም ነገር አይሆንም፣ ቆንጆ ነው የሚሆነው እንደዛም ማለት ነው። ጧት ላይ ተነስተ እንደዚህ መስራት ካልፈለግን ማለት ነው። እንደዛም እንደ አማራጭ ማድረግ እንችላለን። ዳቦውን ሁሉንም እንግዲህ አድርጌ ከጨረስኩኝ በኋላ የቀረውን ሱካር ከላይ በደንብ አድርጌ እነሰንሳለሁኝ። ከዛ ኦቨኔን 200 ላይ አሞቀዋለሁ ኦሬዲ። ከዛ እንደዚህ አድርጌ ከጨረስኩኝ በኋላ ኦቨን ውስጥ ከተዋለሁኝ። ወደ 9 ደቂቃ ነው የፈጀው እኔ ኦቨን ላይ ብዙም አላበሰልኩትም፣ በጣም እንዳያር ስለፈለግኩኝ ማለት ነው። ግን ቀላ እንዲል እናንተ በደንብ የምትፈልጉ ከሆነ ከዛ በላይ ማድረግ ትችላላችሁ፣ እንደ የኦቨናችንም ስለሚለያይ። ይኸው እንደምታዩት እንደዚህ ሆኖ ቆንጆ ሆኖ ወጥቷል። በጣም ይጣፍጣል፣ ከለሩም ደስ ይላል። ስንገለብጠው ትንሽ እንቆያለን እንዳያቃጥላችሁ ማለት ነው። እንደ ከረሜል ስለሚሆን ሱካሩ ስለሚቀልጥ በጣም ደግሞ አናቆየውም፣ እዛው ድርቅ ብሎ እንዳይጣበቅ ማለት ነው።
አንድ 5 ደቂቃ ካወጣ ነው በኋላ ረፍት ካረገ በኋላ እንገለብጣለን። ይሄው እንደምታዩት እንደዚህ ራሱ ይለያያል። ሁሉ ነገሩ ውስጡ ገብቷል በደንብ በየውስጥ በየአንዳንዱ ዳቦ መሃል ማለት ነው። በጣም ይጣፍጣል። በጣም ቆንጆ ነው። እንደምትሞክሩት ተስፋ አደርጋለሁ። እንደምትወዱት በጣም ቀላል ነገር ነው። ቤታችን እናገኘው የምንችለው ነገር ነው። የምናቦካው ሊጥ ምናምን የለምና በጣም ቀላል ነው። እንግዲህ ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ከቻላችሁ ቪዲዮን ሼር አድርጉልኝ። ስለተከታተላችሁኝ ከልቤ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ።